እና በዚህ አጋጣሚ ተዋውቀን በብዙ ነገር በሰርፕራይዝ አስተዋውቃቸው ብዬ ነበር። እኔ በቂሜ ያው በሰርፕራይዝ ያው እናቴን እቺ ነት እናቴ እቺ ነች ማለት ነው ተዋውቃት ማለት ነው። እና ስንት ከፈለሽ የምትለው እኔ ግልጽ ነት እንዲ ነጭ ነጭ ነው ማለት ምንም ቢሆን ሰርታችሁ የስራ የለፋችሁ የሊፋት ውጤት ሲገኝ በጣም ደስ ይላል። ለዛ ነው ደስ ያለኝ። የሰው ደስታ የሚያስደስታችሁ ሁላችሁም ደስ ባላችሁ ደስ ያላችሁ ሁላችሁም ላይክ አድርጉ። ዲስላይክ የሚያደርግ ደግሞ ሚቀኛ ነው ማለት ነው። ላይክ እና እንደምታውቁት ትልቁ መሶባ ሰርፕራይዝ ዛሬ የሚያደርገው እናቴ ይሄ ነው ማለት ነው። ዋጋ ስንት እንደሆነ በዚህ አጋጣሚ ታውቃላችሁ ማለት ነው። ማዘር ይሄ እና ይሄ ዳንቴሉ 150 ብር ነው። ይሄም ደግሞ መሶቡ 800 ብር ነው ማለት ነው። አጠቃላይ 950 ብር ነው። እናታችሁ ማስደሰት ተፈልጋችሁ እቺን ነገር ገዝታችሁ እናታችሁን ሰርፕራይዝ አርግታችሁ ማስደሰት ከፈለጋችሁ 950 ብር ትገኛለች ማለት ነው። በዚህ አጋጣሚ እቺ ዳንቴል በዚህ አጋጣሚ ድንገራችሁ 200 ብር ነች። እቺ 160 ብር ነው። እና እናታችሁን ሰርፕራይዝ ማድረግ ማስደሰት የፈለጋችሁ በዚህ አጋጣሚ ላስተላልፍላችሁ ወደነው ማለት ነው። እቺ የትሪ ነች 160 ብር ነች ማለት ነው። እናት አትግቢ እና እቺ 160 ብር የክህነት እቺ ዳንቴል ማለት ነው። ይሄ ደግሞ ይሄ ሰፌቲ ማለት ነው 300 ብር ነው። እና ገዝታችሁ እናታችሁን ሙሉ ቀረጭ እናንተ ሰርፕራይዝ ዛሬ እቺ ነች ማለት ነው። ጀም የመጀመሪያ ሰርፕራይዝ እናንተ እቺ ነች። ከምንም የምትበልጥ ስጦታ ነች እቺ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ሀገሬ ልጆች ሰላም ናችሁ? እንዴት ናችሁ? አልሐምዱሊላህ። እና አሁን ወደ ቤት መጥተናል። ትልቁ መሶብ ገዝተን እናቴን ሰርፕራይዝ ለማድረግ ያው ቤት መጥቻለሁ አሁን ማለት ነው። እስከ ቪዲዮ መጨረሻ ከኔ ጋር ሆኑ። ቪዲዮ በላይክ ጀምሩት። ላይክ ሳታደርጉ እንደው እንዳታልፉ። ዩቲዩብ ስንት ከፈለኝ ምናምን ሁሉም ነገር እስከ መጨረሻ ካዳመጣችሁ ታውቃላችሁ ማለት ነው። ሰርፕራይዝ ማድረገው ይሄን ይመስላል። ሰርፕራይዝ እስከ መጨረሻ ከኔ ጋር ሆኑ። ላይክ ሼር ማድረጋችሁን እንዳትረሱ። የእናት ደስታ የሚያስደስታችሁ ሁላችሁም ላይክ እና ሼር እንድታደርጉኝ በትህትና እጠይቃለሁ። ማብራት ይፈልጋል ዳረ ሰፕራዛው በትላ በገረሙ እና እንደምታውቁት ውድ ተከታታዮች፣ ውድ ያገሬ ልጆች እናቴን ሰርፕራይዝ መሶብ አርግቻለሁ። ከዚህ በላይ ሰርፕራይዝ ምን አለ? እና በዚህ መጋጣሚ ተዋውቋት እናቴ ማለት እቺ ነች። ሰርፕራይዝ አርግቻታለሁ። እንደምታውቁት ይሄው ሰርፕራይዙ እናቴ ይኸውልሽ፣ ላንቺ ብዬ ነው ይሄው እና ወልዳ ለፍታ አሳድገኛለች። ዩቲዩብ መጀመሪያ ክፍያ ቢስሚላ ብዬ ለሷ ነው ንያየ ሰርፕራይዝ ለማድረግም ያሰብኩት። ለዛ ነው በጣም ደስ ብሎኛል። እና የመጀመሪያ የዩቲዩብ ብሬን ይኸው ሰርፕራይዝ እናቴን አርግቻለሁ። ሌላ ነገርም አለ፣ የሆነች ነገርም ገዝቻታለሁ። እንደምታውቁት በአቅሜ ማለት ነው፣ በትንሹ ማለት ነው። ያው በትንሹ ተጀምሮ ነው ወደ ትልቁ የሚደረሰው። ለዛ እቺን ነገርም ቢስሚላ ብያታለሁ። በራሴ ቃል ገብቼ ነበር ለእናቴ ነው። ምክንያቱም ለፍታ ያሳደገችኝ ለዚህ ደረጃ ለመድረስ የእሷ ተምሳሌ ነው እና በእሷ ምሳሌ ነው እኔ ወደዚህ ለመድረሴ እሷ ነች እና ሰበቡ። ለዛ ደግሞ የመጀመሪያ የዩቲዩብ ክፍያ እንደምታዩት የማሸም የማጠፋች ዝታ እቺ ነች እላችኋለሁ። ውድ የሀገሬ ልጆች
እናንተም ሁላችሁም ቤተሰቦቻችሁን እናታችሁን አስደስቱ ሰርፕራይዝ አድርጉ እንደዚህ አስደነግጣችሁ አንድ ነገር ስጡ ከሷ ደግሞ ምን እንደተሰማት እንሰማለን ማለት ነው እና ምን ተሰማሽ እስቲ ነገር ሰርፕራይዝ በቅሜ በማለት በደንብ አውሪ በአማርኛ ምን ባላል በጣም በጣም ደስ ብሎኛል ደስ ይለሽ በረካ ይባል አሚን ዱአውን አሚን ይበሉ በረካይ አሚን ናፍላሊ ወቲ ሂ አሚን አፉልት ኢታንቲ አያና አሚን እ ፎሎጂት ኢታንቲ አሚን እ ወርቀ ወርቂ አሚን እ ማሻአላ መጋን እሳ አክሳ ይቶንቲ በቾ መጋን ዊን ሾይ በረካይ መራሪ ፉል እ ሆሪን ካሲንጋ እንከን ኢሳንቲስ እንከን ናሚቲ አሚን እ ኪደረባኖ ኪጎበኛኖ ሆሪን ካሲን አማጣኒያ ሙ kiti hadanta ga kuntanti ilisanti baraka e barari pul e makamadina mar hanno bicha markazi yarta e afulet it betam tashyo tashyo amin hafte tisuriketa tash tash amin e tashana wati tashana ruchu magan satni ase afulet e zora alga e loka anshena angat anshena afuliena afulet it asurano yanki gonga rene be mafayo jazbati benam mirchana ganti በጣም ታሽ ታሽ ምንም ጫና አጋንድኩ ማይ ማይ ኮካባሽ እንደ ምን እንደላልኩ እና አፍተ ከባም ኪስሩ ታስተባው ካካባ እና በዚህ አጋጣሚ ተዋውቀው በብዙ ነገር በሰርፕራይዝ አስተዋውቀው ልብዬ ነበር እኔ በቂሜ ያው በሰርፕራይዝ ያው እናቴን እቺ እናቴ እቺ ነች ማለት ነው ተዋውቀው ማለት ነው ያው እኛ ጋር ብዙ መማርኛ ሁሉም ሰው አያወራም አላብኛ ነው እና ይሄን መስላል ሀፍትና አንተንም ላስተውቅና ሱንኩቻ ገሪያ ለወንድሜም ሰርፕራይዝ አርግቻለሁ ካባቀ ብለ ነብይ ካባሽክ እና ለወንድሜ ደግሞ እቺንና ይሄን ሸመጡ ማለት ነው የውቶ በመጀመሪያ ድሩ ነው እና ሰርፕራይዝ አርግቻለሁ ኢንሻአላህ የሚቀጥለው ደግሞ ባሪፍ ነገር ድንገናኝ ተስፋ አደርጋለሁ እና ዩቲዩብ ስንት ከፈለሽ የምትሉኝ ደሞ የመጀመሪያ ቢስሚላህ ቢዝያ ጀመርኩት አሁን ያው ብዙ ፕሮሰስ ምናምን ጀመ ነበርና በጣም አስቸጋሪ ነበር ይሄም እየጠየቁ ይሄም እየጠየቁ አልሐምዱሊላህ ደሞ የስራ ውጤት እንዲህ ሲታይ በትንሹ ሲታይ በጣም ደስ ይላል والله በጣም ደስ ያለኝ ክፍያው ግን የከፈለኝ እስከዛሬ ለዋይፋይ የከፈልኩትንም ممكن አልሆነም ግን አለኝም አልሐምዱሊላህ ምክንያቱ ባይሆንም ዋና ነገሩ አንድ ነገር እየሰራን ያለነው ነገር መሳካቱ ነው እና ዋና ነገሩ ያዝነው ነገር ስኬታማ መሆንና አንድ መስመር ማዝ ነው መስመር ማዝ ማለት መፈል መጀመር በቃ ትክክለኛ ዩቲዩበር መሆን ነው እንጂ ብሩ ትንሽም ቢሆን ትንሽ ነው አለኝም አልሐምዱሊላህ ለኔ ብዙ ነው እና ስንት ከፈለሽ የምትለው እኔ ግልጽ ነኝ እንዲ ናጭ ናጭ ነው ማሮ 8000 ምናምን ገብቶልኛል የመጀመሪያ የአሜሪካ ዶላር ቀምሻለሁ ዛሬ በጣም ደስ ብለኛል ሁላችሁም ደሞ ዩቲዩብ መስራት የምትፈልጉ ጠንክራችሁ ስሩ ክፈቱ ነው ማለትቹ በሰፊው ደሞ ሊያብራራችሁ የምትፈልጉ ነገር ካለ በኮሜንት ጠቅ ጠቅ አድርጉ ማለት ነው እና ይሄ አሁን 8000 ብር እኔ እስከዛሬ ለዋይፋይ ተከፈልኩት ነው እንኳን አልሆነም ግን አልሐምዱሊላህ ምክንያቱም ይሄ መጀመሪያ ነው መጀመሪያ ነው ለሌላ ጊዜ ደሞ ቀስ ብዬ እያደኩ ከዚህ የበለጠ ደሞ ይከፍላል ለዛ ደሞ ዋና ወሰኑ ጠንክሮ መስራት ነው ለዛ ጠንክራችሁ ስሩ ለመክፈት አላማ ያላችሁ ደግሞ ክፈቱ ነው ማለት ሁላችሁም ሀገራችን ሁላችንም ያው ቢኖርን ሀገራችን እኮ ደሃ አትሆንም ለዛ ሁላችሁም ከፍታችሁ ባለ ሀብት ሆኑ ጠንካራ ከሆናችሁ የሚሰሩ ጥሩ ነገር መስራት የምትችሉ ከሆናችሁ እውቀት ካላችሁ والله በውቶ ብቻ ሀብታም ትሆናላችሁ እርግጠኛ ነኝ ለዛ ሁላችሁም ክፈቱ አላማ ያላችሁ ካፍታችሁ ስሩ ነው ማለት እና የኔ መስላን በጣም ደስ ብለኛል ደስ ይበላችሁ የሰው ደስታ የሚያስደስታችሁ ሁላችሁም ደስ ይበላችሁ እንግዲህ አንድ አመት ከስድስት ወር የለፈውበት ውጤት አሁን ያው ቂምሻ ጀምሬያለሁ ማለት ነው ቂምሻ ጀምሬያለሁ ካሁን በኋላ ደግሞ የሚሰራቸው ስራዎች ያው እያንዳንዷት ይቆጥራለች ማለት ነው መቼም ይከፍለኝ እንደ መጀመሪያ አይደለም መጀመሪያ አዲስ ለሆንኩ ብዙ ጣጣ ብዙ ውጣ ወረዶች ብዙ ሊፋታል እንቅፍ ማጣት ኩላሊት መነካት ብዙ ነገር አለ ቪዲዮ ሲታውቃላል ይመስላል ቪዲዮ ኤዲት ማድረጉ ብቻ ኩላሊት ነካል والله ያለ እንቅፍ ነው ማሳደረው ቁጭ ባልኩበት የሚሰራው ስራ በጣም ኩላሊት ነው የሚነካው ለዛ ውጤቱ ደግሞ የስራው ውጤት ሲገኝ
በትንሹም ቢሆን ሰርታችሁ የስራ የለፋችሁ የሊፋት ውጤት ሲገኝ በጣም ደስ ይላል። ለዛ ነው ደስ ያለኝ። የሰው ደስታ የሚያስደስታችሁ ሁላችሁም ደስ ይበላችሁ። ደስ ያላችሁ ሁላችሁም ላይክ አድርጉ። ዲስላይክ የሚያደርግ ደግሞ ምቀኛ ነው ማለት ነው። ለዛ ሁላችሁም ላይክ አድርጉ ይላችኋለሁ። በሰፊው ደግሞ ሊያብራራችሁ የምትፈልጉ ነገር ካለ በኮሜንት አሳውቁኝ። ያው ነጭ ነጭ ነው የሚያወራ አውርቻለሁ። ስለ ዩቲዩብ ብዙም እውቀት የለኝም። ይሄንንም እየጠየቁ በኮሜንት ያንንም ይሄንንም እየጠየቁ የሚያስተካክለው ነገር ስለ ዩቲዩብ የሚያስተምሩትን ቪዲዮዎችን እያየው ነው የሚያስተካክለው። እና የተሳሳትኩ ነገር የማላውቀው ነገር ደግሞ ስለ ዩቲዩብ የሚያስተምሩ ትምህርቶች ቪዲዮዎች አሉ። እነሱን እያየው በአንዱ ስልኬ አስተካክላለሁ። በዚህ ሁኔታ ነው እስከዚህ ያደረስኩት። ያው ራሴ ቻለ እውቀት ስለ ዩቲዩብ ስለሌለኝ ያለውን የከፈለኝ እርግጡን ነግሬያቸዋለሁ። 8000 ምናምን ከፍሎልኛል። እንኳን ደስ አላችሁ። ደስ ብሎኛል። አልሐምዱሊላህ።